በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የእግዚአብሔር ቤተሰቦች፣ የእመቤታችን የቅድስት ድንግል ማርያም የአስራት ልጆች፣ የኢትዮጵያ የዓለም ብርሃን ቤተሰቦች እንደምን ከረማችሁ? እኔ እግዚአብሔር ይመስገን ደህና ነኝ። እመቤታችን ያደረገችልኝን ታምር ልመሰክር ፈልጌ ነው። እኔ የኢትዮጵያ የዓለም ብርሃን የመጀመሪያ ዙር ተመዝጋቢና የእመቤታችን የቅድስት ድንግል ማርያም ጽዋ ማህበርተኛ ነኝ። ከሐምሌ 6 ቀን አካባቢ ጀምሮ ታምሜ ነበረ። ሳል ነበረብኝ፣ ድካም የሚሰማኝ ነበር። እዛም በሚቀጥሉት ቀናት ሳሉ ጨመረብኝ፣ ራስ ምታትም ጀመረኝ፣ ትኩሳትም ነበረብኝ። እዛ እኔን ጉንፋን ነው በሚል ደረጃ ራሴን እየተንከባከብኩ ነበረ። እዚያም ከመታመሜ አንድ ቀን በፊት ያገኘሁትኝ አንድ ጓደኛዬ ነበረ። ደወለልኝና ሰሞኑን ታምሜ ነበረ፣ ኮሮና ተመርምሬ ተገኝቶብኝ ራስን አግልተ ብያለሁኝ፣ እናንተም ተመርመር አለኝ። እኔ ግን ኮሮና መመርመር አልፈለግኩኝም ነበረ። በጣም ቢብስብኝም ሌላ በሽታ ነው ብዬ ሆስፒታል ሄድሁኝና ተመረመርሁኝ። ደም ሰጠሁኝ፣ ራጅም ታየሁኝ። ውጤቱም ምንም ችግር የለብህም፣ ደምህን ሳምባህም ንጹህ ነው፣ ብርድ ነው፣ አቅምህ ግን በጣም ቀንሷል ተባልሁኝና መድኃኒት ተሰጠኝ። ለሳል የሚሆንና ለመልቲቫይታሚን ለአቅም የሚሆን ማለት ነው። መድኃኒቶችን ወሰድሁኝ፣ ምንም ሊሻለኝ አልቻለኝ። አሁንም በጣም ባሰኝ። ሁሉም የበሽታዎች ምልክቶች ነበሩብኝ። ትንፋሽ ያጥረኝ ነበረ። እጅግ በቃ በጣም እንቅልፍ የሚነሳ ትኩሳት፣ ራስ ምታቱን ብብሶብኝ ነበረ። እዛም በእርግጥም በቃ እንደተያዝኩኝ ገባኝ። መጨረሻ ላይ እመቤታችንንም እመቤቴ ወይ እኔ በጣም ኃጢአተኛ በሆንም እንደ ቸርነትሽ ከዚህ በሽታ አድኝኝ፣ አማልጅኝ፣ ከምንም ነገር እንደምታድኝኝ አምናለሁኝና ብዬ ተማጸንኳት። በዛም ወር እንዳጋጣሚ የእመቤታችንን ጽዋ ተቀብዬ ነበረና ጽዋውን ከማውጣቴ በፊት የጽዋውን ልብስ ማጠብ ነበረብኝ። አጠብሁኝና የጽዋውን ልብስ በእጣቢው ሰውነቴን ታጠብሁበትኝ። መጨረሻ ያበለቀለኩበትኝ ውሃ ጠጣሁትኝ። እንዲሁም ደግሞ መታወቂያውን በአንገቴ ላይ አጠለኩኝና አንገቴ ላይ አድርጌ ኢትዮጵያ የስላሴ ክብራቸው መገለጫና መመስገኛ ምድር፣ ኢትዮጵያ ርስተ ድንግል ማርያም፣ ኢትዮጵያ ዓለም ብርሃን፣ ኢትዮጵያ ዓለሙ ገዥ አልሁኝና ተከናንቤ ተኛሁኝ። የሚቀጥለው ቀን በቃ ሁሉም ነገር ተሻለኝ። ሳል የለብኝም፣ ራስ ምታት የለብኝም። ሁሉ ነገር ተሽሎኝ ወደ ስራ ሄድሁኝና እኔ በጣም እንጎስቋላ ኃጢአተኛ ሰው ነኝ እና እንደ ኃጢአቴ ብዛት እንደ መተዳደፊ ሳይሆን እንደ ቸርነቱ ከዚህ በሽታ ላላቀቀኝ ለመድኃኔዓለም ርኅርኅተ ሕሊና ከሆነች እናቱ ጋር ምስጋና ይገባቸዋል። እና ይህ የተደረገኝልኝን ታምር ምናልባት እንደ ምስክር ከሆነ ብዬ ነው። ሁላችንም እስከ መጨረሻው ድረስ አጽንቶ ከደጉ ዘመንና ከደጉ ንጉስ ወደ ትንሳኤው ዘመን ያሻግረን። ታናሽና ኃጢአተኛ ወንድማችሁ ተክለ ማርያም ነኝ። ላዳመጣችሁኝ አመሰግናለሁ። ወስብሐት ለእግዚአብሔር።